ሰኔ 16 2014 ዓ.ም ተመረጣናስልኝ እንደምናመሻችሁ ኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነደግፌ ነኝ። በቢዝነስ ህብር ሙልጌታ፣ በስፖርት ደግሞ በረከት አለባቸው ሰዓታቸውን ጥብቀው ብርናንተ ዘገባዎቻቸውን ይዘው ይደርሳሉ። ዋና ዋና ጉዳዮችን ላስተዋውቃችሁ። ለዜጎች ሰላምና ደህንነት ስጋት የሆኑ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል የብልጽግና ፓርቲ አስታወቀ። በጃፓን በመጪው ወር ለሚካሄደው ጠቅላላ ምርጫ ይፋው የምርጫ ቅስቀሳ ተጀምሯል የሚሉት ዋና ዋናዎቹ ናቸው። በቢዝነስ ዘገባችን ደግሞ በኢትዮጵያ ኢንቨስትመንት ሆልዲንግ ስር ከሚገኙ 27 የመንግስት የልማት ድርጅቶች 540 ቢሊዮን ብር አጠቃላይ ገቢ ይገኛል ተብሎ እንደሚጠበቅ ተገለጸ። ይህና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታም በኋላ መለሳለሁ። ህብር ሙጌታ ነው። ከስፖርት በኢትዮጵያ ፕሪሚየር ሊግ ሰበታ ከተማና ጅማ አባጅፋር ወደ ታችኛው ሊግ መውረዳቸው ሲታወቅ ቅዱስ ጊዮርጊስ ከሃዲያ ጋር አቻ መለየቱን ተከትሎ የሊጉ የዋንጫ ፉክክር አጓጊ ሆኗል። ይህንና ሌሎች የስፖርት ዘገባዎችን ይዤ ካፍታ ቆይታ በኋላ መለሳለሁ። በረከት አለባቸው። አጫጭር ጉዳዮች እናስቀድማለን። የህወሓት የሽብር ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መከልከሉን የመንግስት ኮሚኒኬሽን አገልግሎት አስታወቀም። በየብስ የሚገቡትን የሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮችን አካባቢ ትንኮሳ በመፈጸም ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መጥቷል። መንግስት የሽብር ቡድን የሚፈጥራቸውን እንቅፋቶች በመቋቋም ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ ዓለም አቀፉ ማህበረሰብ ዘንድ እውቅና ያሰጠ መሆኑን የመንግስት ኮሚኒኬሽን ገልጿል። ሆኖም መንግስት ያመቻቸውና በየቀኑ መድኃኒቶችና የህክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራ የሽብር ቡድኑ ከልክሏል። ከትናንት ጀምሮም ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉም አድርገዋል። ይህንን የሽብር ቡድን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዘው የክልከላውንም ምክንያት እንዲያጣራ መንግስትም አስታውቋል። በተጨማሪም መንግስት የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ ይቀጥላል ብሏል የመንግስት ኮሚኒኬሽን አገልግሎት በላከው መግለጫ። በአማራ ክልል በአሸባሪው የህወሓት ኃይል በተከፈተው ጦርነት የተፈናቀሉ ዜጎች ወደሚገኝባቸው በዋግምራ ብሔረሰብ አስተዳደርና በሰሜን ጎንደር ዞን የሚገኙ ተፈናቃይ ዜጎችን ከሁለት ወራት በላይ መደበኛ የምግብ ድጋፍ ባለማግኘታቸው ለከፋ ችግር መዳረጋቸውን ተናግረዋል። ተፈናቃዮቹ በመጠለያ ጣቢያዎች ውስጥ ቢገኙም የምግብ አቅርቦትና የመጠለያ ሁኔታ ግን ፈተና እንደሆነባቸው አስረድተዋል። ባልደረባችን ሳዳት መሐመድ ሳኒ እንደዘገበው በሁለቱም ዞኖች ባሉ የመጠለያ ጣቢያዎች የሚገኙ የምግብ ዋስትና ባለሙያዎችም ተፈናቃዮቹ አስቸጋሪ ሁኔታ ውስጥ መሆናቸውን አረጋግጠዋል። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በኩሉ ችግሩ መኖሩን አምኖ የምግብ አቅርቦትን ለማፋጠን እየሰራው ነው ብለዋል። በጃፓን በመጪው ወር ለሚካሄደው ጠቅላላ ምርጫ ይፋ የምርጫ ቅስቀሳ ተጀምሯል። የሀገሪቱ ኢኮኖሚና የመከላከያ ፖሊሲ እንዲሁም በሀገሪቱ በከፍተኛ ሁኔታ እየጨመረ የመጣው የኃይልና የምግብ ዋጋ ጭማሪ በተቃዋሚ ፓርቲዎች ዘንድ ትልቅ አጀንዳ ሆኖ እየተከራከሩበትም ይገኛል። በጃፓን የዋጋ ንረቱን ለማረጋጋት ገዢው የሊበራል ዲሞክራሲ ፓርቲ የተለያዩ ጥረቶችን እያደረገ መሆኑን ቢገልጽም ተቃዋሚዎች ግን ትክክለኛ ትኩረት አልተሰጠውም ብለው ተችተዋል። የጃፓን መከላከያ በጀት ጉዳይም ሌላኛው የፓርቲዎቹ የክርክር አጀንዳ ሆኗል። የሩሲያና ዩክሬን ጦርነት እንዲሁም በታይዋንና በቻይና መካከል እያየለ የመጣው ውጥረት ጃፓንን የሚያሳስባት በመሆኑ ከፍተኛ በጀት ሊመደብ ይገባል ብለዋል ፓርቲዎቹ። በበርካታ የውስጥና የውጭ ፈተናዎች ውስጥ ሆኖ ለሚካሄደው ጠቅላላ ምርጫ ታዲያም የሀገሪቱ የላይኛ ምክር ቤት የምረጡ እንቅስቀሳም ከወዲሁ ተጀምሯል። በአጀንዳነት ወደ ያዝናቸው ጉዳዮች እንመለሳለን። አብራችን ቆዩ።
በአጀንዳነት ወደ ያዝነው ወደ ቀዳሚ ጉዳይ ስናመራ ለዜጎች ሰላምና ደህንነት ስጋት የሆኑ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል የብልጽግና ፓርቲ አስታውቋል። የፓርቲው የስራ አስፈጻሚ ኮሚቴ አባላት ገዢው ፓርቲ የዜጎችን ደህንነት የማስጠበቅ ኃላፊነቱን ከህዝቡ ጋር በመሆን ለመወጣት እንደሚሰራም ገልጸዋል። ምስክር ስናፍቅ ተጨማሪ አለው። የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በኦክታይ ሀገራዊ ጉዳዮች ላይ ባደረገው ውይይት ከመከረባቸው ጉዳዮች መካከል የሀገሪቱ ጸጥታና ደህንነት ጉዳይ አንደኛው ነው። በኢትዮጵያ ሀገራዊ ለውጡን ተከትሎ ከስልጣን የተገለሉ አካላት በሀገር ውስጥ ካሉ አኩራፊ ኃይሎችና በውጭ ካሉ ኃይሎች ጋር በመሆን የሀገሪቱን ሰላምና ጸጥታ ሲያውኩ መቆየታቸውን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሮነህ ያነሳሉ። ከውጭ ያሉ የሀገራችን ታሪካዊ ጠላቶች እንዲሁም ደግሞ ከውስጥ ያሉ የነሱ ተላላኪ ባንዳዎች በጣም በርካታ የጸጥታ ችግር፣ የሰላም መደፍረስ ችግር እንዲያጋጥም ሲሰሩ ነበር። መንግስት ለዲሞክራሲ ስርዓት መስፋት የሰጠውን ሩም ወይም ስፔስ ያንን እንደ ክፍተት በመጠቀም አንዳንዱም ይሄ ለውጥ ያመጣ ነው እኛንን በሚል፣ አንዳንዱ ደግሞ ይሄ ለውጥ ከመጣ በኋላ ተጎዳን በሚል እንዲሁም ደግሞ ከኃላፊነትም ከሚሰራው ስራም ገለል የሚለውም አካል እዚያ ውስጥ በማበር የሰላምና የደህንነት ጉዳይ በየጊዜው በጣም አዳዲስ ነገሮች የተለመዱ የሚመስሉ ግን ደግሞ መልካቸውን እየቀየሩ ብዙ ጉዳቶችን ህዝባችን ላይ ሲያደርሱ ቆይተዋል። በዚህም በኢትዮጵያ በተለያዩ አካባቢዎች በየጊዜው የሚታየው የሰላም መደፍረስ ለማስቆም በርካታ ስራዎች እየተሰሩ እንደሚገኙም ይጠቀሳል። ይህም የብሔራዊ የደህንነት ምክር ቤት ከአንድ ወር በፊት ያሳለፈውን ውሳኔ ተከትሎ የመጣ ነው። በተለይም በኦሮሚያ ክልል የሸኔ ሽብር ቡድን እየፈጸመ ያለውን ጥቃት ለማስቆም ክልሉ ከፌዴራል መንግስት ጋር በመቀናጀት እየሰራ ያለው ኦፕሬሽን ውጤት እየመጣበት ስለመሆኑ የሚያነሱት ደግሞ የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባልና የፓርቲው የኦሮሚያ ቅርንጫፍ ጽህፈት ቤት ምክትል ኃላፊ አቶ ሳዳት ነሻ ናቸው። ሸኔ አመራር አካላት ላይ እርምጃ ተወስዷል። አባላቶቹ ላይ እርምጃ መውሰድ ተችሏል። ከዚህ በፊት ሸኔ ሲንቀሳቀስበት የነበሩት አካባቢዎች፣ ቀበሌዎች ነጻ እንዲሆኑ ለማድረግ ተችሏል። ከዚህም ውጪ ካምፖች፣ ማሰልጠኛዎች እንዲሁም ከህዝብ ላይ ዘርፎ ያከማቸው ንብረቶች በኦፕሬሽን ተመልሰው ለህዝብና ለመንግስት ገቢ የሚሆኑበት ሁኔታ እንዲመቻች ተደርጓል። በዚህ ደስ እናየው ከመቼውም ጊዜ በላይ ሸኔ ላይ ቁርጠኛ የኦፕሬሽን ስራ በመስራት ላይ ነው የምንገኘው። ከቀናት በፊትም የሸኔ የሽብር ቡድን በኦሮሚያ ክልል ግንቢ ወረዳ ከፖለቲካ ጋር ምንም አይነት ግንኙነት የሌላቸውን ንጹሐን ላይ የፈጸመው ግድያ እየተወሰደ ባለበት እርምጃ ተስፋ በመቁረጥ የፈጸመው ስለመሆኑ የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ገምግሟል። ለኢትዮጵያ ሰላምና መረጋጋትም የጸጥታ አካላት የሚሰሩት ስራ ውጤታማ ሊሆን የሚችለው ዜጎች ከመንግስት ጎን ሲቆሙ ስለመሆኑ የሚያነሱት ደግሞ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ናቸው። ሰላም ጉዳይ ትልቁ የሰላሙ ትልቁ ባለቤት ህዝቡ ነው። የጸጥታ ችግር ሲፈጠር ደግሞ ትልቁ ተጎጂ ህዝቡ ነው፣ ማህበረሰቡ ራሱ ነው። ስለዚህ አሁን ዋና ከሁሉ በላይ እየተካሄደ ባለው ኦፕሬሽን ከሀገር መከላከያ ጋር፣ ከፌደራል ፖሊስ፣ ከክልል ጸጥታ መዋቅር ጋር ህዝቡ በቅንጅት በባለቤትነት እንዲሰራ የሸኔ የሽብር ቡድን ጨምሮ ሌሎችም ለኢትዮጵያ ሰላምና ደህንነት እንቅፋት የሆኑ ኃይሎች ላይ የሚወሰዱ እርምጃም ተጠናክሮ ይቀጥላል ነው የተባለው። ከህዝቡ ጋር በመሆን እና የመንግስት መዋቅሩን በአግባቡ በመምራትና በመጠቀም ህዝቡን ከዚህ ችግር ውስጥ የማላቀቅ ከፍተኛ ኃላፊነት አለበት። እነዚህን ስራዎች እንግዲህ በሁለት መልክ እየሰራ ነው። በአንድ በኩል እነዚህን በዜጎች ላይ ጥቃት የሚያደርሱ ኃይሎችን በመፋለም የህግ የበላይነትን ማስከበር፣ በሌላ በኩል ደግሞ የጀመርነውን የልማት ጉዟችንን የማስቀጠል ስራ ለመስራት ከምንጊዜውም በላይ የተጠናከረ አቋም ላይ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃና ማብራሪያ እንዲሰጡን በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ሚኒስትር የሆኑትን ዶክተር ቢቂላ ሁሪሳን በስልክ መስመራችን ላይ በቀጥታ ጋብዘናል። እንዴት አመሹ ዶክተር? እንዴት አመሻችሁ? ደህና ይመስገን ዶክተር። እንግዲህ አንድ ሶስት ጥያቄዎች ወደ እርስዎ ላነሳ ነው እና ቅዳሜን ከተከሰተውም ጉዳይ ጋር እና ከሌሎችም ጉዳዮች ጋር ተያይዞ አሁን እየተወሰደ ያለው የህግ ማስከበር የሽብር ቡድኖችን ከማጽዳት ባለፈ ለምንድን ነው ንጹሐንን መጠበቅ ላይ ማተኮር ያልቻለው? ምንድን ነው እዛ ላይ ያገዳቸው ነገር? እንግዲህ እንደሚታወቀው በዚህ ሀገር
ባለፉት አራት አመታት አዲስ አቅጣጫ አዲስ የለውጥ አቅጣጫ ሀገሪቷ መከተል ከጀመረች ወዲህ ይሄ ለውጥ ወደ ኋላ እንዲቀለበስና ሀገሪቷ ተንሸራታ የግጭት ሜዳ እንድትሆን በዛም በሚከፈተው ቀዳዳ አማካይነት የውጭና የሀገር ውስጥ ጠላቶቻችን ፍላጎታቸውን ለማሳካት የተለያየ ጥረት ሲያደርጉ እንደነበረ ይታወቃል። ከነዚህ ሙከራዎችና ዘመቻዎች አንዱ ጽንፈኝነትንና አክራሪነትን መጠቀም በመሆኑ በጋራ ለረጅም አመታት አብሮ የኖሩ ህዝቦችን በተለያየ አጋጣሚ ለማጋጨት እንዲሁም ደግሞ ንጹሃንን ነጥሎ በመግደል በህዝቦች መካከል መለያየትን እና ጠላትነትን ለመፍጠር የሚደረግ የተለያየ ሙከራ አለ። ከመጀመሪያው ጀምሮ መንግስት ንጹሃንን ለመከላከል ከፍተኛ ጥረት ሲያደርግ ቆይቷል። ጽንፈኝነትን በአምርሮ የሚታገል የመታገል ስራ ሲሰራ ቆይቷል። ይሁን እንጂ ጽንፈኞች ላይ የሚደረገው እርምጃ እጅግ በጣም በተጠናከረ ቁጥር ጽንፈኛና አክራሪ የታጠቁ ኃይሎች ንጹሃንን ታርጌት የማድረግና አብሮ የኖሩ ህዝቦችን የማጋጨት ስልትን ስለሚከተሉ በተለይ ደግሞ ተመተው በከፍተኛ ሁኔታ የጸጥታ ኃይሎቻችን እርምጃ በሚወስዱበት ጊዜ የተደመሰሰው ተደምስሶ የተማረከው ተማርኮ የሚተርፉት የተወሰኑ የጸጥታ ኃይሎች በንጹሃን መንደር በመግባት በሰላም አብሮ የኖረ ህዝብን ነጥለው በመምታት አደጋ የማድረስ አዝማሚያ አለ። በዚህ ምክንያት ነው እንጂ እንደታቀደውና እንደታሰበውማ ቢሆን ብዙ ንጹሃን ዜጎች ከመጠን በላይ ይጎዱ ነበረ። መንግስት ከፍተኛ የሆነ ጥበቃ ለማድረግ ጥረት ያደርጋል። ነገር ግን የሽምቅ ውጊያ ስለሆነ የጠላትነትና ዜጎችን በብሔር በሃይማኖት ስም በማባላት የሚፈልጉትን ነገር በማድረግ አገር የማፍረስ ስራ ስለሆነ ተበትነው የሚሄዱ በተለያየ አጋጣሚ ወደ ጫካ የሚያመልጡ ከዚህ የመደምሰስና በቁጥጥር ስር የመዋል ስራ የሚያመልጡ ሰዎች ወደ መንደር እየገቡ የሚያደርሷቸው አደጋዎች ናቸው። በተቻለ መጠን ግን መንግስት የኦፕሬሽኑን ከመውሰድ ከጀመረበት ጊዜ ጀምሮ በንጹሃን ላይ የሚደርሰው ጉዳት እንዲቀንስ ከፍተኛ ጥረት ያደርጋል። ህዝብን ያደራጃል። የጸጥታ ኃይሎችን አሰማርቶ በተለያዩ አጋጣሚዎች ዜጎችን ለመጠበቅ ሙከራ ያደርጋል። ይሁን እንጂ የሽምቅ ውጊያ ስለሆነ የሚበተኑ በተለያየ አጋጣሚ ተስፋ ቆርጦ የሚሸሹ ኃይሎች ንጹሃንን ታርጌት የማድረግ አዝማሚያ ስላለ ነው ማለት ነው። ዶክተር ቢቅላ ከዚህ ጋር ተያይዞ በተለይ ከደህንነት ተቋማትና ከህዝቡ የሚቀርቡ የቅድመ ማስጠንቀቂያ መረጃዎችን ተቀብሎ ንጹሃንን ሰብዓዊ ለባ ከመሆናቸው በፊት እንዲህ አይነት አሰቃቂ ነገር ከመድረሱ በፊት ቀድሞ መጠበቅ ያልተቻለው ምንድን ነው? ፓርቲው በተለይ ችግሮችን ቀድሞ ለይቶ መከላከል ላይ እስካሁን ማስተካከል ያልቻለ ክፍተት አለበት ለሚለው የእርስዎ ምላሽ ምንድን ነው? በተለይ ህዝብም ደህንነት ተቋማትም ይሰጣሉ፣ በተለይ ህዝብ ያደርሳል። በተለያየ መልኩ ስጋት አለብን እንዲህ አለ ብሎ ይናገራል እና ለምንድነው ትኩረት የማይደረገው? ለምንድነው ቀድሞ ማዳን የማይቻለው? እንግዲህ ህብረተሰቡን በማደራጀት በተለያየ አጋጣሚ እስከታች ያለውን የማህበረሰብ በማደራጀት አካባቢውን እንዲጠብቅ ጸጉረ ልውጦችን ሲያይ ደግሞ ለሚመለከተው የጸጥታ አካል ሪፖርት እንዲያደርግ የጸጥታ አካሎቻችን ደግሞ በህብረተሰቡ ውስጥ ከህብረተሰቡ ጋር በመተባበር መረጃ ቀድሞ እንዲደርስ የተቻለው ጥረት ሁሉ ሲደረግ ነው የቆየው። በዚህም ቅድም እንዳልኩ ሊደርስ የነበረውን አደጋ በመጠኑ ለመቀነስ ተችሏል ማለት ይቻላል። ይሁን እንጂ አሁንም ቢሆን በተለያየ አጋጣሚ ይሄ የጸጥታ ኃይል ኦፕሬሽን በሚወስድበት ጊዜ በሾልኮ በመንደር ላይ የሚገቡ በተለያየ አጋጣሚ ተስፋ የቆረጡ ኃይሎች የሚያደርጉት ናቸው ነው እንጂ በተለያየ አጋጣሚ ማህበረሰቡና የጸጥታ ኃይሉ በጋራ ነው የሚሰራው፣ አብሮ ነው የሚያቅደው፣ አብሮ ነው ኦፕሬሽኖችን የሚመራው። የህብረተሰቡ ተሳትፎና መረጃ የማቅረብ ስራም በጣም ጥሩ ነው ሊባል ይችላል። እንደዚህ አይነት ኢንሲደንቶች የሚፈጠሩት በተለያየ አጋጣሚ ኦፕሬሽኑ በሚበረታበት ጊዜ እና እነዚህ ጽንፈኛ የታጠቁ ኃይሎች በሚመጡበት ጊዜ በመሸሽ በሚያደርጉት ሂደት ውስጥና ከመጠን በላይ ኦፕሬሽኑ ሲበረታባቸው ይህ ያን ቂም ለመበቀል በንጹሃን መንደር ገብቶ የሚያደርጉት ነው እንጂ የጸጥታ ኃይሎችም በመረጃ ፍሰት ደረጃ እንዲሁም ከህብረተሰቡ ጋር ተቀናጅቶ ለመስራት የሚያደርጉት በጣም ጥሩ ነው። መሻሻል የሚገባቸው ነገሮች አሉ። አልፎ አልፎ የሚፈጠሩ ክፍተቶች ሊኖሩ ይችላሉ። እነሱን መድፈንና እነዚህ የጸጥታ ኃይሎች በሚያደርጉት ጥረት ውስጥ ጽንፈኞች ከመጀመሪያውኑ ከእቅዳቸው እንዳይሳካ የማምከንና ቀድሞ የማከላከል ስራ ላይ ተጨማሪ ስራዎች መሰራት እንዳለባቸው ይገባናል። እስካሁን ግን የጸጥታ ኃይል እጅግ በጣም ከፍተኛ መስዋዕትነት እየከፈለ ነው። ህዝቡ እጅግ በጣም ከፍተኛ መስዋዕትነት እየከፈለ ነው። በዚህ ራሱ ተሰውቶ ዜጎችን ለማዳን ከፍተኛ ጥረት እያደረገ ነው። ዜጎች ከጸጥታ ኃይሎች ጋር አንድ ላይ ሆነው የሚያደርጉት ኦፕሬሽን የተሳካ እንዲሆን ጥረት እየተደረገ ነው። እንደዛም ሆኖ ሽምቅ ተዋጊ ስለሆነ በተለያየ አጋጣሚ የተሸኮለከ አደጋ የሚያደርስ ስለሆነ በተመታ ጊዜ ደግሞ
ቂም በቀሉን በንጹሃን ላይ የሚያደርስ ክፉና አረመኔ ኃይል በመሆኑ ምክንያት ያጋጠመ ነው እንጂ በህብረተሰቡና በጸጥታ ኃይሎች መካከል ያለው ቅንጅት ከጊዜ ወደ ጊዜ እየተሻሻለ መምጣት ያለበት መሆኑ እንደተጠበቀ ሆኖ እስካሁን ያለው መናበብ ግን ተጠናክሮ መቀጠል አለበት ብዬ ነው የማምነው እኔ። ዶክተር ከዚህ ጋር ተያይዞ እንደው በቀጣይ ንጹሃን ከዚህ በኋላ ሰለባ እንዳይሆኑ ካሁኑ በተለየ መልኩ በቀጣይ ስራዎችን ለመስራት ምን ታስባል? በተለይ አሁን ጉዳት በደረሰበት አካባቢ ያለው ዜጎች ከመደገፍና የህግ ተጠያቂነት እንዲኖር ከማድረግ ረገድ ምንድነው ፓርቲው የተቀመጡ አቅጣጫዎች? ሰሞኑንም ስብሰባ ላይ ነበራችሁና ትናንትም ምንድነው ያለው ነገር ከዚህ በኋላ ዜጎች እንዳይሞቱ እንዲድኑ? እንግዲህ በአጠቃላይ በትናንትና ሁለት የስራ አስፈጻሚ ኮሚቴ ትልቅ ትኩረት ሰጥቶ የገመገመው ነገር ቢኖር በንጹሃን ላይ እየደረሰ ያለው ጉዳት እጅግ በጣም እንደሚያሳስበውና በተለይ ባለፈው 3-4 ቀን በምዕራብ ወለጋ እና በተለያዩ ቦታዎች በንጹሃን ዜጎች ላይ የደረሰው ጉዳት የደረሰው አደጋ እጅግ በጣም እንዳሳዘነው ገልጾ ድርጊቱንም በከፍተኛ ሁኔታ አውግዟል። ማውገዝ ብቻም ሳይሆን ደግሞ ከዚህ በፊቱ በተለየ ሁኔታ የጸጥታ ኃይሎቻችን ተቀናጅተው ይህንን ኃይል አሳደው በመደምሰስ ላይ ከፍተኛ ትኩረት አድርገው እንዲሰሩ፣ ዜጎችን የመጠበቅ ስራ ሁኔታ እንዲሰራና ይህ ኃይል ዜጎችን በዚህ ሁኔታ ደም አፍስሶ እንዳያመልጥ የገባበት ገብቶ የመደምሰስና እርምጃ የመውሰድ ስራ በከፍተኛ ቅንጅት እንዲሰራ አቅጣጫ አስቀምጧል። ስለዚህ ወደፊት የዜጎቻችን ላይ የሚደርሰው ጉዳት ለመከላከል ሁሉም የጸጥታ ኃይሎቻችን በተቀናጀ ሁኔታና ሌት ተቀን በመስራት የዜጎችን የወደፊት ህይወት መጠበቅ ብቻ ሳይሆን ጉዳት አድርሶ የሸሹ ያመለጡ አካላትንም አሳዶ እርምጃ እንዲወስድባቸው ተወስኖ አቅጣጫ ተቀምጧል። ለዚህም አስፈላጊው ድጋፍ እንዲደረግም አቅጣጫ የተቀመጠበት ሁኔታ ነው ያለው በትናንትናው ዕለት ማለት ነው። እሱ ብቻ ሳይሆን የተጎዱ ዜጎችን የመደገፍ የማበረታታት የማቋቋምና በተለያየ ሁኔታ ለዘመናት የተገነባው በዜጎች መካከል ያለ መልካም ግንኙነት እንዳይበላሽ በሚያደርግ ሁኔታ እዛው አካባቢ ያሉ ዜጎች የተጎዱ ዜጎችን የሚያጠናክሩበት፣ የሚያበረታቱበት፣ መልሶ የሚያቋቁሙበት፣ ሞራላቸውን የሚገነቡበት ሁኔታ እንዲመቻችም አበክሮ የሚሰራ ይሆናል ማለት ነው። በዚህ ሁኔታ በአንድ በኩል የዜጎችን ሰላምና ደህንነት መጠበቅ፣ ሁለተኛ የሰላም እሴት ግንባታና የዜጎችን ሰላማዊና ማህበራዊ ግንኙነት መልሶ በማጠናከር ዜጎች አንዱ ለሌላው የአይን ብሌን ሆኖ እየተጠባበቁ አንዱ ሌላውን እየጠበቀ እየተንከባከበ የሚኖርበትን ማህበራዊ እሴት መገንባት ላይ ትኩረት ሰጥቶ መስራት ይገባል። ጽንፈኝነት ብሔር የለውም። ጽንፈኝነት ሃይማኖት የለውም። ጽንፈኝነት አረመኔነት ነው፣ ደም መጣጭነት ነው፣ ኢትዮጵያን የማፍረስ ስራ ነው። እነዚህ ጽንፈኛ ኃይሎች እንደምታውቁት 50 ዓመት ሙሉ ተንከራተው ብኩን የሆኑ አካላት ናቸው። ሀሳብ የሌላቸው አላማ የሌላቸው ናቸው። ሀሳብና አላማቸው ዋነኛው ተላላኪነት ነው። የውጭ ኃይልና የውስጥ ጠላቶቻችንን ተልዕኮ ማስፈጸም ስለሆነ ዜጎቻችን በዚህ ሳይሸበሩ የዕለት ተዕለት ኑሯቸውን እየኖሩ ይህንን ኃይል ደግሞ ተቀናጅተው እንዲጠብቁ፣ የተጎዱ ኃይሎች አካላትን ደግሞ መልሶ እንዲያቋቁሙ እንዲደግፉ፣ መንግስትም የሚጠበቅበትን ሚና እንዲወጣ አበክሮ የሚሰራ ይሆናል ማለት ነው። በተለይ በምንም አይነት መንገድ እንደዚህ አይነት ጽንፈኞችና አረመኔዎች በሚያደርሱት ጉዳት ወቅት በዜጎች መካከል ያለ ግንኙነት እንዳይበላሽ፣ ወንድም እህትነት እንዳይበላሽ፣ ዜጎች በየትኛውም አካባቢ በኢትዮጵያ ውስጥ ያሉ ሁሉ ጽንፈኝነትን በአንድ አንደበት በአንድ ክንድ እንዲፋለሙ እንዲታገሩ፣ በጋራ ቆመው እንዲያወግዙ፣ የተጎዱ ወገኖቻችንም ደግሞ በመደገፍ ሂደት ውስጥ በጋራ እንዲሰለፉ፣ ጽንፈኝነት ብሔር፣ ሃይማኖት፣ ማንነት የሌለው ጨካኝነት፣ አረመኔነት መሆኑን አውቀው ኢትዮጵያውያን ዜጎች ሁሉ ዘር፣ ሃይማኖት፣ ቋንቋ፣ ባህል ሳይገድባቸው በጋራ እንዲቆሙ በጋራ አበክሮ መስራት ይገባል ማለት ነው። መንግስትም በዚህ ረገድ የሚጠበቅበትን ሚና ሁሉ ይጫወታል። ዶክተር፣ ምናልባት አንድ የመጨረሻ ጥያቄ ላድርገውና በተለይ እነዚህ ኃይሎች መከላከያ ወይም የጸጥታ ኃይል ወጣ ሲልላቸው ነው ገብተው ምንም የማያውቁት ህጻናትን፣ ንጹሐንን፣ ሴቶችን የሚጨፈጭፈውና ይሄ ጉዳይ እንዳለ ችግሩ እንዳለ እንደታወቀ የጸጥታ ኃይል ወይም መከላከያ ሲወጣ እንደሚገሉ እየታወቀ በቋሚነት መከላከያ ወይም የጸጥታ ኃይል ማቆም ያልተቻለው ለምንድን ነው? ይሄ ተደጋጋሚ ነገር ነው። አሁንም ተደጋጋሚ ነገር እየተከሰተ ነው። ይሄ ነገር ተሞክሮ ነው ብላችሁ ትምህርት ወስዳችሁበት ከሆነ ለምንድን ነው መከላከያ ወይም የጸጥታ ኃይል በቃ በቋሚነት እዛ አካባቢ ላይ ዜጎች እንዲጠበቅ የማይደረገው? እንግዲህ በአጠቃላይ የመከላከያ ሰራዊት ሳይሆን የክልል ፖሊስ፣ የሚሊሻ፣ የፌዴራል ፖሊስ፣ መከላከያና ሌሎች የጸጥታ ኃይሎች በቅንጅት ነው ይህን ጽንፈኝነት ለመከላከልና ጽንፈኞችን አሳዶ ለመደምሰስ ኦፕሬሽን ላይ ያሉት። በተለያዩ አጋጣሚዎች በተለያዩ የሀገራችን ክፍሎች ዜጎችን የመጠበቅ ስራ ይሰራል። መከላከያ
ሁሉንም መንደር ሁሉንም ቤተሰብ ሁሉንም ሰፈር መጠበቅ አይችልም። የጸጥታ ኃይሎቻችንም አይችሉም። ምክንያቱም ከጸጥታ ኃይል ስምሪት አንጻርም ከኃይል ብዛትና ኃይል አንጻርም እጅግ በጣም ከፍተኛ ውስንነት ሊያጋጥም ይችላል። ስለዚህ በእያንዳንዱ መንደር ላይ የጸጥታ አስተማርቶ ዜጎችን መጠበቅ እጅግ በጣም አስቸጋሪ ነው። ፕራክቲካሊም የሚሆን ነገር አይደለም። ከዚህ ይልቅ የሚሆነው ዜጎች በአካባቢያቸው ተደራጅተው ለጸጥታ ኃይሎች መረጃ በመስጠት ጸጉረ ልውጦችን በመከታተል ጸጉረ ልውጦች በመንደር በሚንቀሳቀሱበትና አደጋ ለማድረስ በሚሞክሩበት ጊዜ ቀድመው ተባብረው ተጋግዘው ተደራጅተው ጽንፈኞችን በመታገል እንዲሁም ከጸጥታ ኃይሎች ጋር በመረጃ ልውውጥ በጋራ በመስራት ስራ የሚሰሩ ከሆነ ይሄ ሊቀረፍ ይችላል እንጂ እጅግ በጣም በጣም አስቸጋሪ ነው። ጽንፈኛ ኃይሎች ናቸው፣ ሽምቅ ተዋጊዎች ናቸው፣ አደጋ አድርሶ የሚሮጡ ናቸው። የትኛውን ቦታ ቆመው ቋሚ ሆነው ሰደንተሪ ሆነው የሚዋጉ ኃይሎች አይደሉም። ሹልክልክ ብለው አደጋ አድርሰው ዜጎችን አጋጅተው ደም አፍስሰው የሚሸሹ ኃይሎች ከሆነ በቋሚነት አንድ ቦታ ቆሞ ምሽግ ይዞ የሚዋጋ ኃይል ባለመሆኑ ምክንያት በዚህ ሁኔታ ጽንፈኞችን መዋጋት ሳይሆን ጽንፈኝነትን የምንዋጋው ለጽንፈኝነትና ለአክራሪነት ለደም መጣጮች የማይመች ማህበራዊ መሰረት በመመስረት ስለሆነ ዜጎች በየአካባቢያቸው እርስ በርስ እንዲዋደዱ፣ እርስ በርስ እንዲደጋገፉ፣ እንዲደራጁ፣ ለጸጥታ ኃይሎች መረጃ እንዲሰጡ፣ እንዲታገሉ፣ በጋራ ሆነው በየአካባቢው የተሽለኮለከ ደም እያፈሰሰ የሚሸሸውን ጽንፈኛ ታጣቂ ኃይል በመታገል ሂደት ውስጥ ህብረተሰቡ በየአካባቢው እንዲደራጅና ከጸጥታ ኃይሎች ጋር በጋራ እንዲሰራ በማድረግ ነው ማለት ነው። በዚህ ሁኔታ የምንሰራ ከሆነ በብዙ ቦታዎች የታቀዱ የደም ማፈስ እቅዶች አልተሳኩም ማለት ነው። ህብረተሰብ በጋራ ሆኖ አንድ ላይ ተቀናጅቶ ተባብሮ ወንድም እህት ሆኖ የሚሰራ ከሆነ ጽንፈኞች ቀዳዳ አያገኙም። መግቢያ መፍለፍለፊያ መንገድ ስለማያገኙ እነሱን መምታት፣ ማሳደድ፣ መቅጣትና መደምሰስ የሚቻልበት ሁኔታ የሚፈጠረው ህብረተሰቡ በየአካባቢው ከተደራጀና ከጸጥታ ኃይሎች ጋር በጋራ ከሰራ ስለሆነ በዚህ መንገድ በየአካባቢው ህብረተሰቡ እንዲደራጅ፣ እንዲተባበር፣ ከጸጥታ ኃይሎች ጋር በጋራ እንዲቆም አደራ ለማለት እፈልጋለሁ በእኔ በኩል። በጣም አመሰግናለሁ ዶክተር ቢቂላ ሁሪሳ በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል ማስተባበሪያ ሚኒስትር እና እንዲሁም የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ መልካም ምሽት። እኔም አመሰግናለሁ። አሁንም ከኢቲቪ 57ያረጋግጥልዎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል። በሌ ነጋዴ ሱቁን ገበያው በደራበት ቦታ ይከፍታል። በሴምሲ አካባቢ በሚሊዮን የሚቆጠሩ ነዋሪዎች መካከል የተገነባ በከተማ ውስጥ ያለ ውብ ከተማ፣ በሺዎች የሚቆጠሩ ሱቆችን በአንድ ጣራ ስር የያዘ በኢትዮጵያ ትልቁ የገበያ ማዕከል ግራንድ ማል። ለዘርፈ ብዙ አገልግሎቶች እጅግ ተስማሚ የሆኑ በከፍተኛ ጥራት የተገነቡ የንግድ ሱቆችን ለሽያጭ አቅርበናል። በሁሉም ሱቆቻችን ላይ ለአጭር ጊዜ የሚቆይ እስከ 25% ቅናሽ እንዲሁም በውጭ ምንዛሬ ለሚከፍሉ እስከ 30% ቅናሽ አመቻችተናል። ዛሬውኑ ይምጡና ሱቆትን በእጅዎ ያስገቡ። ለበለጠ መረጃ በ0977 60 60 60 በ0933 47 33 33 ይደውሉ። ሱቅ ከነገበያው፣ ሱቅ ከነሸማቹ። አያት ዞሮ መግቢያዬ። ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የላይሰንስ ፊ ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀ
የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስል ክላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንጻ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንጻ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ካብነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ሰሪ ታታሪ አንቺኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ሳካ ህልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ እለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ። ኢቲቪ 57 ይቀጥላል። በተከታታይ የቢዝነስ እና ስፖርት ዘገባዎች ወደ እናንተ ይደርሳሉ። ሁለት ሰዓት ላይ መልሰን እንገናኛለን። መልካም